የሀገራችንን ሉዓላዊነት ለማስከበር የሚደረገው ዘመቻ እና እንቅስቃሴው ተጠናክሮ ቀጥሏል። በተለይም ደግሞ በወረራ የተያዙ አካባቢዎች ሕዝባችን በደረሰበት ኢሰብአዊ፣ ኢኮኖሚያዊና ስነ ልቦናዊ ሁኔታዎች ጫናው የበረታበት በመምጣቱ ምክንያት በተለይም በዋግ ህምራ አብዛኞቹ ወረዳዎች በሰሜን ወሎ እንደ ቆቦ፣ ግዳን ወዘተ የመሰሉ እንደ ዳውንት አካባቢ ወረዳዎች ህዝቡ ራሱን በራሱ እያደራጀ የራሱን የጎበዝ አለቃ እየመረጠ ጠላትን በከፍተኛ ደረጃ እየተፋለመ ይገኛል። አካባቢውንም ነፃ ለማውጣት ከወገን ጦር ከደጀን የሚመጣለትን እንቅስቃሴዎች ሊያጠናክር በሚችል መልኩ ተጋድሎ እያደረገ ይገኛል። ብዙዎቹን አካባቢዎች በራሱ ቁጥጥር ስር አድርጓል። ሌሎች የጠላት የሚንቀሳቀስባቸው አካባቢዎችንም ለመዝጋት ለመቁረጥ ከፍተኛ ጥረት እያደረገ ነው። የኢትዮጵያ መንግስት በወረራ ውስጥ ያለው ህብረተሰብ ራሱን ነፃነት ለማስከበር የራሱን ሰብአዊና ዲሞክራሲያዊ መብቶች ለማስከበር መሬቱን፣ አካባቢውን፣ ቀየውን ከወራሪ ለማጽዳት የሚያደርገውን እንቅስቃሴ በእጅጉ አኩሪ ተግባር ነው ብሎ ያያል። ይህንንም እንቅስቃሴያቸውን ለማጠናከር ለመደገፍ እንቅስቃሴ እያደረገ ይገኛል። ይህን አጠናክራችሁ እንድትቀጥሉ ጥሪ እናቀርባለን። በሌሎች ግንባሮች በተለይም በአፋር ግንባር በተለያዩ ወቅትም እንደገለጽ ነው ይሄ ወራሪ ኃይል ወይም ሽብርተኛው የወያኔ ቡድን በአጠቃላይ ከፍተኛ የሆነ የማጥቃት እንቅስቃሴዎችን አድርጓል። ባለፉት 9-10 ቀናት በእነዚህ አካባቢዎች ጀግናው የአፋር ልዩ ኃይል ሚሊሻ ከሀገር መከላከያ ሰራዊትና አየር ኃይል ጋር በመቀናጀት በጠላት እንቅስቃሴ ላይ እጅግ ከፍተኛ ሊባል የሚችል ሰብአዊ ክሳራ አድርሷል። ማቴሪያላዊ ጥቃት አድርሷል። በዚህ አካባቢ ያለው የወገን የተደራጀ ጦር የሚመጣውን ወራሪ ኃይል ከመከላከል አልፎ ይዞታዎቹን በከፍተኛ ደረጃ እያስፋፋ ይገኛል። በወሎ ግንባርም በተለይም በሰሜን ሸዋና በኦሮሞ ብሔረሰብ የተደራጀ የሚሊሻ የፋኖ እና የኦሮሞ ብሔረሰብ ሚሊሻዎች እንደዚሁም በጀግናዊ መከላከያ ሰራዊት እና የአየር ኃይል ታግዞ ወደፊት በከፍተኛ በደመነፍስ እየገሰገሰ የመጣውን ኃይል ከመመከት አልፎ ወደ ጸረ ከፍተኛ የጸረ ማጥቃት እንቅስቃሴ ውስጥ ገብቶ አሁን ባለንበት ሁኔታ ከሚሴን ከበባ ውስጥ አስገብቶታል። ይሄ በጣም የህዝቡ የቀረበለትን አገራዊ አንድነት ሉዓላዊነት በከፍተኛ ደረጃ ለማስከበር መንግስት ሰሞኑን ካቀረበው ጥሪ አኳያ በጣም አስደናቂው የህዝብ ዘመቻና የህዝብ እንቅስቃሴ ነው። ህዝቡ ይህንኑ አጠናክሮ እንዲቀጥል በዚህ አካባቢ ህብረተሰቡ እያሳየ ያለው ተጋድሎ ሌሎችም አካባቢ እንዲቀጣጠል መንግስት በዚሁም አጋጣሚ ለህብረተሰቡም ላቅ ያለው ምስጋናውን እያቀረበ ጥረቱን ሁሉ አጠናክሮ እንዲቀጥል ጥሪ ያቀርባል። በወረኢሉና በአቀስታን በኩል ወራሪ ኃይል በተለያየ መልክ ሙከራ አድርጓል። እነዚህ ሙከራዎች በሙሉ ከሽፏል። የወገን ጦር እና የአካባቢው ሚሊሻ ፋኖ እና የመከላከያ ሰራዊት በጋራ በጥምረት ሆኖ አካባቢዎችንና ይዞታዎቻቸውን አሁንም እያስፋፉ ይገኛል። ህዝቡ ደጀንነቱን አስመስክሯል። ይህንኑ አጠናክሮ እንዲቀጥል አሁንም መንግስት ጥሪ ያቀርባል። ከምርጫ በኋላ በኦሮሚያ በአንዳንድ አካባቢዎች የሸኔ የህወሓት ተላላኪ የሆኑ ሸኔ የማቆጥቆጥ እንቅስቃሴ አሳይቶ ነበር። በተለይም በወለጋ፣ በምዕራብ ሸዋ፣ በሰሜን ሸዋ አካባቢዎች በተለያየ መልክ የሚገለጽ የሸኔ እንቅስቃሴዎች ነበር። ክልሉ ሁኔታዎቹን ገምግሞ ከፌዴራል መንግስት በተለይም ከፌዴራል ፖሊስ እና የአገር መከላከያ ሰራዊት ጋር ባደረገው ከፍተኛ የሆነ የማጥራት እንቅስቃሴ ሰሞኑን ሸኔ ላይ የማያዳግም እርምጃ በኦሮሚያ ክልል ተወስዷል። በተለይም በሰሜን ሸዋ ሸኔ ዳግም መልሶ እንዳያንሰራራ አድርጓል።
በመራብ ሻው በአብዛኛዎቹ አካባቢዎች እንደዚሁ ሸኔ እንዳያቆጥቁት ወይም ደግሞ አንዳንድ ወረዳዎችን ላይ ያደረሳቸው ጥፋቶች ዳግም እንዳይከሰቱ በሚያስችል ደረጃ ከፍተኛ የኦፕሬሽን ስራ ተከናውኗል። በመራብ ወለጋ ሙሉ በሙሉ ሊባል በሚችል መልኩ የሸኔ አከርካሪ ተመቷል። በሆሮ ጉድሩም በተመሳሳይ ሁኔታ ይሄ እንቅስቃሴ ተጠናክሮ ቀጥሏል። በምስራቅ ወለጋም አንዳንድ ወረዳዎች ላይ ከፍተኛ ዘመቻ እየተካሄደ ይገኛል። ሸኔ ይጠቀምባቸው የነበሩ እንደ ቤዝ ያገለግላቸው የነበሩ አንዳንድ አካባቢዎች ሙሉ በሙሉ በወገን ኃይል ድባቅ ተመቷል፣ በቁጥጥር ስር ውሏል። ብዙዎቹ በመንግስት ቁጥጥር ስር ውሏል። በርካታዎቹ ተማርኳል። ከዛም ባለፈ ሸኔም በተለያየ መልክ የሚደግፉ የስንቅ አቅርቦት እና ሌሎች የሎጂስቲክ አቅርቦት የሚያቀርቡ ኃይሎች ተለይቶ እርምጃ ተወስዷል። ስለዚህ የሎጂስቲክ የስንቅ የጥጥቅ አቅርቦት ሙሉ በሙሉ እንዲቋረጥበት ተደርጓል። በዚህ ሰሞን የኦሮሞ ወጣቶች ያሳዩት እንቅስቃሴ፣ የኦሮሞ ህዝብ በአጠቃላይ ያሳየው እንቅስቃሴ በእርግጥም የወያኔ ኃይል ወይም አሸባሪው የህወሓት ቡድን የተማመነው ሸኔ በኦሮሞ ህዝብ ተቀባይነት እንደሌለው፣ የኦሮሞ ህዝብ መቼም ቢሆን በሸኔ አጋዥነት ወደ ማዕከላዊ መንግስቱ አሸባሪ ህወሓት እንደማይመጣ ያረጋገጠበት ሳምንት ሆኖ ነው የሰነበተው። መንግስት በዚህ አካባቢ ለህብረተሰቡ ላሳየው ቁርጠኝነት፣ ላደረገው ተጋድሎ ላቅ ያለ ምስጋናውን ያቀርባል። ይህንንም አጠናክሮ እንዲቀጥል አሁንም ጥሪውን ያቀርባል። በሌላ በኩል ህብረተሰቡ አገርን የመከላከል የአገር ሉዓላዊነትን የማስከበር ጥሪ በተለያየ መልክ ቀርቦለታል። ሰሞኑን ባለፉት 7 ቀናት ከጥሪው በኋላ በጣም ባለፉት 2 ዓመታት ታይቶ በማይታወቅ ሁኔታ የአገር መከላከያ ሰራዊትን ለማጠናከር በሁሉም ክልሎች የኢትዮጵያ ወጣቶች ያሳዩት ምላሽ በእጅጉ የሚደንቅ ነው። መከላከያን በሰው ኃይል ለማጠናከር በርካታ ወጣት ተመዝግቧል። በአደረጃጀቶችም ውስጥ እየገባ ይገኛል። አንዳንዶቹ ያው ወደ መከላከያ ማሰልጠኛዎችም በመጓጓዝ በዝግጅት ላይ ይገኛሉ። ከሀገር መከላከያ ሰራዊት በተጨማሪ ደግሞ በየክልሎቹ ልዩ ኃይሎች ውስጥ ወጣቶች፣ ጎልማሶች ለመሰለፍ ያሳዩት እንቅስቃሴ ወይም ምላሽ በእርግጥም ኢትዮጵያ በልጆቿ በቁርጥ ቀን ልጆቿ ሉዓላዊነቷን ማስከበር እንደምትችል የወያኔም ሆነ የተላላኪዎቹ ፍላጎት ባዶ ተስፋ እንደሆነ ያሳየበት ሳምንት ነው። በሌላ መልኩ ደግሞ ቀደም ብሎ የተለያየ ስልጠና ያላቸው በአማራ፣ በአፋር፣ በኦሮሚያ የሚገኙ ሚሊሻዎች በቀጥታ መከላከያውን እና በወሎ ግንባር እንደዚሁም በአፋር ግንባር እና በሌሎችም ግንባሮች በቀጥታ ለመክተት በመቶ ሺህ የሚቆጠር ሰው ወደ አካባቢው የተመመ ወደ ተመደቡላቸው የግንባር አካባቢዎች በመድረስ ላይ ይገኛሉ። በአጠቃላይ ሰሞኑን የአገሪቷ መንግስት እና የፌዴራል እና የክልል መንግስታት ያቀረቡትን ጥሪ ተከትሎ የኢትዮጵያ ሕዝብ በደጀን አለኝታነቱን ከማረጋገጥ ባለፈ የቁርጥ ቀን ልጆቹን እናት ልጆቿን መርቃ የሸኘችበት በራሷም ደግሞ አባቶች አካባቢዎቻቸውን ነክቶ የሚጠብቁበት በገንዘብ በቁሳቁስ እንደዚሁም ደግሞ ኢቨን ደም በመለገስ ህብረተሰቡ ሰሞኑን እያሳየ ያለው እንቅስቃሴ በእርግጥም ኢትዮጵያ ሉዓላዊነቷን ለማስከበር አሁንም አኩሪ ልጆች እንዳሏት እና ይሄ ታሪክ ሁሌም የሚያወሳው ተግባር ሆኖ ያለፈበት ሁኔታ ነው ያለው። ይሄ ብቻ ሳይሆን በተለያዩ አካባቢዎች በተለይም በአዲስ አበባና በአዲስ አበባ ዙሪያ በሚገኙ የኦሮሚያ ልዩ ዞኖችና ከተሞች ህብረተሰቡና የጸጥታ አካላት ተቀናይቶ የሸኔና የወያኔ ጉዳይ አስፈጻሚ የሚሆኑ ኃይሎችን መንጥሮ በማውጣት ህብረተሰቡ ከፍተኛ እንቅስቃሴ አድርጓል።
በመሆኑም በጣም በርካታ ሊባሉ የሚችሉ የሸኔን ተልእኮ የያዙ የወያኔ የአሸባሪውን የህወሓት ተልእኮ የያዙ ኃይሎችም በተለያየ መልክ እርምጃ ተወስዶባቸዋል። የህብረተሰቡ በአካባቢው በስፋት ተደራጅቶ አካባቢው በንቃት እየጠበቀ ነው። በአካባቢው ላይ የተለዩ ነገሮች ካየ ለጸጥታ አካል ጋር በመነጋገር አካባቢውን ከማንኛውም ጥቃት እየተከላከለ ነው። ሰላሙን በራሱ ለመጠበቅ እያደረገ ያለው እንቅስቃሴ በእጅጉ የሚያኮራ ሆኖ ተገኝቷል። ይህንኑ እንቅስቃሴ ከዳር እስከ ዳር የተጀመረው እንቅስቃሴ ኢትዮጵያ ሙሉ በሙሉ ሰላሟን እስክታረጋግጥ ድረስ ወራሪው ኃይል ህዝባችንን ከወረረበት ነፃ እስክምናደርግ ድረስ ይሄ ተጠናክሮ መቀጠል ይገባዋል። ይህንኑ የጀመሩትን ጉዞ የኢትዮጵያ ልጆች አጠናክረው እንዲቀጥሉ መንግስት አሁንም ጥሪውን ያቀርባል። የጸጥታ ኃይሎችም ሰሞኑን በተለያየ መስክ እያደረጉ ያሉት እንቅስቃሴ በእጅጉ የሚያኮራ ነው። ይህንኑ አጠናክሮ መቀጠል ይኖርባቸዋል። ይሄ ጉዳይ እንደተጠበቀ ሆኖ ደግሞ ዓለም አቀፋዊ የሚዲያ ዘመቻና ዲፕሎማሲያዊ ጫናዎች እጅግ እየተጠናከሩ የመጡበትም ወቅት ነው። ይሁንና ግን ኢትዮጵያውያን በዓለም በየትኛውም ጫፍ ያሉ ኢትዮጵያውያን፣ በሀገርም ውስጥ በውጭም ያሉ ኢትዮጵያውያን ይህንን ጫና በከፍተኛ ደረጃ እየመከቱ ይገኛሉ። አንዳንድ ሀገራት እና ዓለም አቀፍ ማህበረሰብ ኢትዮጵያን የተረዱበት እውነታ በእጅጉ የተሳሳተ ነው። በኢትዮጵያ እምነት እነዚህ ሀገራትና ተቋማት በዓለም ታሪክ የተሳሳተ ታሪክ እየጻፉ ነው የሚገኙት። እነዚህ ኃይሎች አንዳንዶቹ እነዚህ ሀገራት አንዳንዶቹ ሆን ብለው አቅደው ኢትዮጵያን ለማፍረስ ከውስጥ ባንዳዎች ጋር ከውስጥ አሸባሪዎች ጋር እየተንቀሳቀሱ እንደሆነ መንግስት ያውቃል። መንግስት ማወቅ ብቻ ሳይሆን ይህን ለመቀልበስ ጥረት እያደረገ ይገኛል። ዋነኛ ማስፈጸሚያቸው አድርገው የሚጠቀሙት ደግሞ የፈጠሯቸው ዓለም አቀፍ ሚዲያዎች ናቸው። በተለይም እንደ ሮይተርስ ያሉት እንደ ሲኤንኤን፣ ቢቢሲ እና ኤፍቢ ያሉት ሚዲያዎች ዋነኛዎቹ ማስፈጸሚያዎች ናቸው። ኢትዮጵያ ውስጥ ቀውስ እንደተፈጠረ በማስመሰል ኢትዮጵያ ከጦርነቱ በሰሜኑ በ400-300 ኪሎ ሜትር ላይ የተካሄደ በግልጽ እየታወቀ የኢትዮጵያ ጂኦግራፊያዊ ሁኔታ ምን እንደሆነ በግልጽም እየታወቀ በእርግጥም ደግሞ መላ ኢትዮጵያዊ የህወሓትን እንደ ምሬት እንደሚጠላም ጭምር እያወቁም የኢትዮጵያ መንግስት የሆነን አካል ሊያጠፋ እንደፈለገ አድርጎ በማቅረብ ቀውሱ እንደተባባሰ በማስመሰል ዜጎቻቸውን ከኢትዮጵያ ለማውጣት የሚያደርጉት እንቅስቃሴ ይሄ ታሪካዊ ስህተት ነው። ኢትዮጵያን የተረዱበት የተሳሳተ አካሄዳቸው መታረም አለበት። ለኢትዮጵያ አንደበት ሆነው የሚቆሙ በተለያየ ማህበራዊ ሚዲያዎች ውስጥ የመከላከያ ሰራዊታችንም፣ የልዩ ኃይሎች፣ የሚሊሻ ፋኖ፣ እነዚህ ከሚያደርጉት ጥረት ያልተናነሰ እንቅስቃሴ የሚያደርጉ ዩቱበሮች አሉ። እነዚህንም በመዝጋት ማህበራዊ ሚዲያዎቻቸውን በመዝጋት እኛ አንገት እንድንደፋ ለማድረግ የሚያደርጉት ጥረት አለ። የሆነ ሆኖ ግን የኢትዮጵያ ልጆች ይህንኑ እየመከቱ ይገኛሉ። ለሁሉም ለወዳጅም ለጠላትም እኛ ማስገንዘብ የምንፈልገው በጩኸትና ግርግር በፕሮፓጋንዳ ጋጋታና ሸፍጥ በተንኮልና በሴራ በዲሞክራሲያዊ መንገድ የተመረጠን መንግስት በኢትዮጵያ ውስጥ ማስወገድ የማይቻል ይሄ መቼውም ቢሆን የማይሞከር መሆኑን ማረጋገጥ ነው የምንፈልገው። እኛ ኢትዮጵያውያን በኢትዮጵያ ውስጥ በተለያየ ተጽዕኖ የሚመጣ ኃይል በተለይም በእጅ አዙር ቅኝ አገዛዝ የሚመጣ ኮስማና መንግስት እንዲፈጠር መቼም ቢሆን የማንታገስ ብቻ ሳይሆን እንደ ነውር የምንቆጥር አጸያፊ ተግባር ብለን የምንመለከት የራሳችን ነጻነት ከማረጋገጥ አልፈን ለአፍሪካ ጥቁር ህዝቦች ነጻነት ተምሳሌት የሆነን የቆምን ህዝቦቻችን መሆኑን መገንዘብ ይገባቸዋል። ወዳጅም ጠላትም ይሄን ጠንቅቆ እንዲያውቅ ታሪክ እንዲመረምር እናስገነዝባለን። ኢትዮጵያውያን በውስጥ ጉዳያቸው ላይ ጣልቃ የሚገባባቸው ከላይ ከየትኛውም ወገን መጥቶ የሚገዛቸው ኃይል በመጣ ጊዜ የኢትዮጵያውያን ልብ እንደሚነሳሳ
አንድ እንደሚሆኑ ይልቁንም እልሃችን እንደሚጨምር እነዚህ ኃይሎች ቆም ብሎ ቢመለከቱ ቆም ብሎ ታሪክ እንዲመረምሩ ነው የምንጠቁማቸው። ስለዚህ መላው የኢትዮጵያ ህዝብ በቀረበለት ጥሪ መሰረት በመቶ ሺዎች በደጀን ተሰልፎ ከጠላት ጋር እየተናነቀ ሉዓላዊነቱን ከማስከበር በተጨማሪም በደጀን ያለው በሚሊዮን የሚቆጠር ህዝብ ይሄንኑ በአደባባይ ወጥቶ ተናግሯል። ይሄ ህዝብ የተናገረው ድምጹ መከበር አለበት። ይሄን ህዝብ መናቅ ማለት ኢትዮጵያን መናቅ ማለት ኢትዮጵያን ማዋረድ ማለት ኢትዮጵያን ብቻ ሳይሆን መላ ጥቁር ህዝቦችን መናቅ ማዋረድ ነው። ስለዚህ ይሄን መቼም ቢሆን እንደማንታገስ ለሉዓላዊነታችን የትኛውንም አይነት መስዋዕትነት የምንከፍል መሆኑን እነዚህ አገራትም ሆኑ እነዚህ ተቋማት እንዲገነዘቡ እናሳስባለን። በአጠቃላይ የኢትዮጵያ ህዝቦች ባለፉት ሳምንት ያደረጋችሁት እንቅስቃሴ የሚያኮራ በመሆኑ ይሄንኑ አጠናክራችሁ እንድትቀጥሉ ባጭር ጊዜም ውስጥ ደግሞ ሉዓላዊነታችሁን በማስከበር ሰላማችሁን እንድታረጋግጡ መንግስት ጥሪ ማቅረብ ብቻ ሳይሆን ያለውን አቅም ሁሉ አማጦ የተጠቀመና ከጎናችሁ እንደተሰለፈ እና እንቅስቃሴ ያደረገ እንደሆነ ልናረጋግጥ እንወዳለን። በሌላ በኩል በሰሜኑ ሀገራችን ክፍል ካለው የሰላም እጦት ጋር በተያያዘ አንዳንድ ወዳጅ ሀገሮች የሚወስዱትን እርምጃ እየተመለከትን ነው። በትላንትናው ዕለት የአሜሪካ መንግስት በኤርትራ መከላከያ ሰራዊትና አንዳንድ አማራሮች ላይ ማዕቀብ እንደጣለ ሰምተናል። ይሄ ለዚህ ማዕቀብ እንደ ምክንያት የተወሰደው ለኢትዮጵያ ሰላም መታጣትና ለቀጠናው ቀውስ ዋነኛው መንስኤ የኤርትራ መንግስት ነው የሚል ነው። ይሄ ፈጽሞ የተሳሳተ ነው የሚል እምነት ነው ኢትዮጵያ ያላት። እውነታው ሁላችሁም እንደምታውቁት ዓለምም እንደሚያውቀው በሰሜኑ የሚገኘው የሀገራችን መከላከያ አካል የሆነው የሰሜን እዝ በተጠቃበት ወቅት ህዋት እብሪት ይዞት አሸባሪው ቡድን እብሪት ይዞት በአስመራ ከተማ ላይ ከደርዘን በላይ ሮኬቶችን ሲያስወነጭፍ ነበር። ወደ ባህር ዳርም ወደ ጎንደርም ያስወነጨፋቸው ሮኬቶች ነበሩ። ዓለም እንደሚገነዘበው የኤርትራ መንግስት በዚህ ጉዳይ ላይ ምንም አቋም አልነበረውም ከመጀመሪያው ጊዜ ጀምሮ። ከሰሜኑ የሀገራችን ክፍል የዘረፈውን የሮኬቶች በአስመራ ከተማ በተለያዩ የኤርትራ ግዛቶች ላይ አስወንጭፏል። በኤርትራውያኖች ላይ ከፍተኛ ኪሳራ ደርሷል። በዚህ ምክንያት ራሱ አሸባሪው ድርጅት ህወሓት የከባድ መሳሪያዎች ሮኬቶችን ጭምር አስወንጭፎ የኤርትራ መንግስት ጎትቶ ወደ ግጭት ራሱ አስገብቶ ሲያበቃ፣ በሁለተኛ ደረጃ የኢትዮጵያ መንግስት የተናጠል የተኩስ አቁም አውጆ ከወጣ በኋላ የኤርትራ መንግስት የተቃጣበትን ለመከላከል ያደርገው የነበረውን እና ገብቶ የነበረውን ሰራዊቱን አስወጥቶ በራሱ ግዛት ውስጥ ነው ያለው በአሁኑ ወቅት። በሶስተኛ ደረጃ በአሁኑ ሰዓት የኢትዮጵያን ሆነ የቀጠናው ዋነኛ የሰላም ጠንቅ የኤርትራ መንግስት አይደለም። ዋነኛ የሰላም ጠንቅ አሸባሪው ድርጅት መሆኑ ግልጽ ነው። በአሁኑ ሰዓት ይሄ ኃይል ዋነኛ የቀውስ ምንጭ ሆኖ ያለ የሰላም እጦት፣ የሰላም መናጋት ከልቡ የሚያሻው ወገን፣ ሰላም እንዲመጣ የሚፈልግ አካል ጥቃት የተፈጸመበትን ላይ እርምጃ ከመውሰድ በአሸባሪው ኃይል ላይ እርምጃ ከመውሰድ ይልቅ የኤርትራ መንግስት ላይ ይሄን ነገር ማድረጉ ኢትዮጵያ ተገቢ ነው ብላ አታምንም። በኢትዮጵያ ውስጥ የማንም ሀገር ሰራዊት ጣልቃ ከገባ ይሄንኑ ጣልቃ ገብቶብኛል ብላ የማስወጣትም ይሁን ቅሬታ የማቅረብ የኢትዮጵያና የኢትዮጵያ ብቻ ነው። ኢትዮጵያ ሉዓላዊ ሀገር ነች። ኢትዮጵያ ይህን ጥያቄ አላቀረበችም። ስለዚህ በእነዚህ ምክንያቶች በኢትዮጵያ ሰላምና በአካባቢ ሰላም ታኮ የኤርትራ መንግስት ላይ የተጣለው ማዕቀብ ኢትዮጵያ ሰላም ያስገኛል ብላ ስለማታስብ፣ በእርግጥም ደግሞ ለሰላም መፍትሄም ነው ብላ ስለማታምን ተገቢ ነው ብላ አታምን።